ሰላም ጤና ይስጥልኝ ተወደዳችሁ ሀናና ዲስ ቤተሰቦች ለዚህ ሰዓት የመረጃ ፍላጎታችሁ ተመረጡ አዳዲስ ርዕሰ ጉዳዮችን ይዘንላችሁ ቀርበናል። ኢትዮጵያ ጥምር ጦር ተከሰየን መሻገሩ ከዛሬ ቁልፍ የግንባር መረጃዎች አንዱ ሆኗል። በርካቶች አይንና ጆሮአቸውን አሽሎ እየጠበቁት የሚገኘው ወደ ትግራይ 3ኛ ዘመቻ ዝግጅት ተጠናቋል። ታዲያ በዛሬው የውጊያውሎ የግራ ካሱን ምሽግ ለመያዝ ያሰፈሰፈው ዋት ተፈረከረ። በሌላ በኩል ጌታቸው ረዳ ተሸንፈናል መቀለም እየተመታች ነው ማለቱ ሌላኛው ነገገሪ መረጃ ሆኗል። ከቢቢሲ ጋር ቆይታ ያደረገው ጌታቸው እንዲህ አይነት ልቂት ከመፈጠሩና ጦርነቱ ከመባባሱ በፊት ያን ወይ ጥያቄ ለምን ቀድማችሁ አላቀረባችሁም? የህይወት መጥፋቱ ሲጸጸታል ወይ የሚል ጥያቄ ቀርቦለት እጅግ መደመጥ ያለበት ምላሽ ሰጥቷል። ዝርዝራችን የሚዳስሰው ይሆናል። ሌላኛው የሰማውን ሁሉ ጉድ ያሰኘ ያለው መረጃ ከጉደኛው አሜሪካ የተሰማ ነው። ከሀገር ውጡ ሲል የነበረው የአሜሪካ ኤምባሲ ሽቀላ ጀምሯል። ድንገት ተነስተው የፓስፖርት ዋጋ በ20 ዶላር ከፍ ስለማድረጉ ትኩሱን መረጃ ይዘንላችኋል። በሌላኛው አንገብጋቢ መረጃችን የዶክተር አብይ ጽህፈት ቤት ላይ ያልታሰበ ተቃውሞ ተነስቷል። ጉዳዩ ደግሞ ከወዲሁ እያወዛገበ የሚገኘው የሀገራዊ ምክክሩ ነገር ነው ተብሏል። እስካሁን ያለውን የተረጋገጠ መረጃ ተንትነን አሰናድተናችኋል። ከዚህ ባሻገር ወደ ሀገር ለሚገቡ ዲያስፖራዎች ነጻ አገልግሎት ተሰጣለው ሲል ራይድ ይፋ ማድረጉን ጨምሮ አሁን ያልጠቀስናቸው ሌሎች አንኳር የዛሬ ርዕሰ ጉዳዮችን ተካቷል። ከወደ ውጊያ መረጃዎቻችን ጀመረን። ዛሬን እንደተለመደው የግንባር ውሎችን የሀናና ዲስ ዘጋቢዎች ከቦታው በመገኘት መረጃ አድርሰውናል። ህወሓት ግራ ካሱ ላይ የተሰራው ጉድ በአባላ የአፋርን ባንዲራ ይዞ ፕሮፓጋንዳ ስለማድረጉ ህወሓት ሸኔን አሳልፎ መስጠቱ የዕለቱ አነጋገሪ ግንባር ውሎች ከሀናና ዲስ ዘጋቢዎች ደርሰውናል። ህወሓት ከመቀለ 60 ኪሎ ሜትር ርቃ በምትገኘው የአፋር ከተማ አባላ ከሰሞኑ ጥቃት መክፈቱ ተነግሮ ነበር። ባለፈው ሁለት ቀናት ታዲያ አባላ ላይ ህወሓት አዲስ የፕሮፓጋንዳ ስልት እየሞከረ መታየቱ ተነግሯል። የህወሓት በአባላ ከተማ የአፋር ክልል ባንዲራን መያዝ ባለፈው ሁለት ቀናት ሙሉ ሲጨፍሩ መታየታቸው ተዘግቧል። ነገሩ ከአፋር ህዝብ ጋር እንን የሚል ብልጠት ያዘለ ድርጊት ነው። በአባላ በከተማ ያሉ የአፋር ሽማግሌዎችን አስገድዶ ወደ አፋር ክልል በመላክ እርቅ እናድርግ ሲል መልእክተኛ መላኩም ተነግሯል። ህወሓት የሀገር ሽማግሌዎችን ልኮ ከአፋር ህዝብ ጋር ጥል የለንም፣ ከአማራ ህዝብ ጋር ነው ግጭታችን፣ ጸባችን ከአብይ ጋር ነው፣ አፋር ወገናችን ነው፣ እናም እንታረቅ ሲሉ ሽማግሌዎችን እያስገደዱ በተደጋጋሚ ልከዋል። አፋር ምኑ ነኝ ነው የሚሰማቸውም ተብሏል። ለወራት ያህል ሁለት ጊዜ ህወሓት የወረራ ዘመቻ አድርጎ አፋርን ሁለት የተመቶ ከወጣ በኋላ አሁን የክልሉን ባንዲራ በመያዝ እኛ እኮ ከእናንተ ጋር ነን ሲል መታየቱ እንዳውም ለክልሉ ህዝብ ያለውን ንቀት ያሳየ፣ በክልሉ ህዝብ ላይ ያደረሰው መከራ ቆስሉ ሳይደርቅ ተጠራርጎ በኃይል ከወጣ በኋላ የሞኝ ድራማ መስራቱ ነው የተነገረው። በዚህ መሀል ታዲያ ህወሓት ከአፋርና ወሎ አብሮ ሸሽቶ የመጡትን የኦነግ ሸኔ አባላት ዞር በሉ ብሎ አሳልፎ ሰጥቷቸዋል ተብሏል። አባላ ላይ ከህወሓት ጋር የነበሩ የሸኔ ታጣቂዎችን ከዚህ በኋላ አታስፈልጉንም፣ ወደ መጣችሁበት ተመለሱ ሲል ማባረሩን፣ እናም የአፋር ልዩ ኃይልና ሚሊሻ እነሱን ተቀብለው አፈር ማብላቱን የሀናና ዲስ ዘጋቢዎች መረጃ አድርሶናል። የሸኔ አባላት ወዴት ነው የምንሄደው ብለው ህወሓትን ሲጠይቁ እኛ ከአፋር ህዝብ ጋር ሰላም ማውረድ ነው የምንፈልገው፣ ወደ ህዝባችሁ ሂዱ ሲል ከሄደስ ፈጽሞ አስበልተዋቸዋል ተብሏል። በተደረገው ውጊያም ጀግኖቹ አፋሮች ከ60 በላይ የሸኔ አባላት ላይ እርምጃ ወስደው መደምሰሳቸው ተነግሯል። ወደ አላማጣ ግንባሮች የተሰማ ልዩ መረጃ አለ። አላማጣ ከቀናት በፊት ነጻ መውጣቷ ይታወቃል። አሁን የወገን ጦር ህወሓትን እያሳደደ ጉዞ ከአላማጣ ወደ ኮረም ግስጋሴ እየተደረገ ነው ሲሉ ያንን አዲስ ዘጋቢዎች ከስፍራ ያገኙትን መረጃ ደርሶናል። ላምባሰልን ተራራ ያህል እጅግ ቁልፍ ወታደራዊ ስትራቴጂክ ቦታ በሆነችው ግራ ካሱ ከባድ ጦርነት መካሄዱ ተሰምቷል። ግራ ካሱ ላይ የወገን ጦር ብልጠት የተሞላበት ስራ ሰርቶ ምሽግ ለመያዝ የመጣውን የወራሪ ኃይል በአጭሩ አስቀርቶታል። ህወሓት የተለጠነቀውን ግራ ካሱ ተራራ ላይ ያለውን ምሽግ ክፍት መስሎት መልሶ ለመያዝ አሰብስፎ መጥቶ ተደምስሷል ይለናል የዘጋቢዎቻችን መረጃ። የወገን ጦር ቀደም ብሎ በመዘጋጀት ወታደራዊ ብልጠትን ተጠቅሞ የህወሓትን ኃይል በትንሽ ሰዓታት ዱብዳ ውርዶበት በቀላሉ ድል አድርጎታል። የወገን ጦር ቀድሞ በግራ ካሱ አካባቢ ደበቅ ብሎ ምሽግ ይዞ ከታች ተሳዳጁን የህወሓት ኃይል እየጠበቀው ነበረ። እናም ህወሓት ግራ ካሱን ክፍት መስሎት ወደ ምሽጉ አሰብስፎ ለመያዝ ሲገተለተል የወገን ጦር ቀድሞ ከያዘው ስፍራ በመውጣት በተኩስ አጣድፎ የህወሓትን ኃይል ከፍተኛ ኃይሉ ተመቶበት የተረፈው እንዳመጣጡ እንዲሸሹ አድርጎታል። ከግራ ካሱ የተመታ ህወሓት አሁን ላይ ኮረም አካባቢ ሸሽቶ መሄዱን ተነግሯል።
ጥምር ጦሩ ግራካሱን ቀድሞ ቆርጦ መጣበቆ እንዳወጣው ድሉን እንደቀለለለት አስገራሚውን ድርጊት ያነነ ዲዘጋቢዎች መረጃውን አደረሰዋል። በተያዘ መረጃ የህዋት ኃይሎች በግራካሱ ተራራማ ቦታዎች ተጠመደ መድፍ ተኩሰው ባላማጣ ንጹሃን ዜጎች ላይ ጉዳት ማድረሳቸው ዛሬ ላይ መረጋገጡ ተነግሯል። የሸባሪ የህዋት ታጣቂዎች በግራካሱ ተራራማ ቦታ የተጠመደ መድፍ ተኩሰው ባላማጣ ንጹሃን ዜጎች ላይ ጉዳት ካደረሱ በኋላ መንግስት በድሮን ድብደባ ፈጸመ ሲሉ በማስከተል ያሰት ክስ አሰራጭቷል። በስፍራ በነበሩ የአይን እማኞችና ከሳተላይት ከተወሰዱ ምስሎች ግን እውነታውን አረጋግጧል። የአሸባሪው ቡድን ልሳን የሆነ የትግራይ ቴሌቪዥን ሐሙስ ታህሳስ 6 ቀን 2014 ዓ.ም ባላማጣ ከተማ በተፈጸመ የድሮን ጥቃት 28 ሰዎች መሞታቸውንና ሌሎችን መቁሰላቸውን የዘገበ ሲሆን በአካባቢ የሚገኙ የአይን እማኞች ግን በግራካሱ ተራራማ ስፍራ በተደጋጋሚ የተተኮሰ መድፍ ጉዳቱን ማድረሱን መስክሯል። አሸባሪ ቡድን ከትግሉ ወቅት ጀምሮ ተመሳሳይ ስልቶች ይጠቀም አሁን ከፍተኛ ሽንፈት ሲያጋጥመው ያረጀ ያፈጀ ዘዴውን በራሱ ታጣቂዎች ላይ መፈጸሙን ግልጽ ሆኗል። የኢትዮጵያ ኃይሎች ወደ ትግራይ እየተንቀሳቀሱ ነው ለሚለው ጥያቄም ያነን አዲስ ዘጋቢዎች ከመከላከያ አመራሮች ጭምር መረጃ ያገኙ ሲሆን ጥምር ጦር ወደ ትግራይ ያለው ግስጋሴ በመከላከያ የሚገለጸው አሁን ላይ የትግራይ ድንበሮችን እንዲያዙ ነው። መከላከያ ትግራይ ክልል ላይ የሚያደርገው ኦፕሬሽን ወታደራዊነቱ የተጠበቀ ስለሆነ መረጃውን ከመጥቀስ ተቆጥበዋል። ሆኖም በተለያየ አቅጣጫ ጥምር ጦር ወደ ትግራይ ድንበር ደርሶ የመግባት እንቅስቃሴ መኖሩ ግን ታውቋል። በተለይ የጉንደሩ የተገዜን ተሻግሮ ወደ ተንቤን ስትራቴጂያዊ ስፍራ መያዙ ተሰምቷል። 3ኛ ዘመቻ ለመጀመር ዝግጅት መጠናቀቁ ተበስሯል። መከላከያ ሲፈቅድ የትግራይ ኦፕሬሽን ነው የሚገለጽ ሲሆን ያነን አዲስ ዘጋቢዎችም አቅም በፈቀደ አብሮ በመዝለቅ መረጃ የሚያደርሱን ይሆናል። በራያ ቆቦ መስመር ያለውን የዛሬውን ሁኔታ ስንመለከት ተቆርጦ የቀረ የህዋት ኃይል እየተያዘና እየተማረከ መሆኑን ተነግሯል። በራያ ቆቦ አካባቢ የሮቢት ከተማ ትላንትና ነፃ መውጣቷን ተከትሎ ህዝቡ አሁንም ድረስ ደስታውን እየገለጸ እንደሚገኝ ተነግሯል። ራያ አካባቢ ላይ ተቆርጦ የቀረ የህዋት ታጣቂ በህዝቡ እርምጃ ተወስዶበታል። ተኝቶ የነበረ አሽሽ ወስዶ ደንዝዞ የቀረ በተደረገ የአሰሳ እርምጃ ከየጥጋ ጥጉ ተለቅሞ መያዙ አሻፈረኛ ለምርምጃ እንደተወሰደበት ዘጋቢዎቻችን መረጃ አድርሰውናል። ተኝቶ የተያዙ የህዋት ታጣቂዎች ሲያዙ ህዝቡን የመሳደብ ድርጊታቸው ህዝቡን ማስቆጣቱም ተነግሯል። አማራ ይገድለናል በሚል ስድብ ማውረዳቸውን በተለይም ዘመነ ካሴ ምርኮኞቹን አይምርም ስለሚባል ስድብና ንጭንጩ መምጣቱን ተነግሯል። ህዝቡ ቁጣ ቢደርስበትም የተማረከን በመያዝ ስርዓት ያለው አያያዝ ማድረጉም ተሰምቷል። ወደ ቀጣይ መረጃችን አለፈን። ጌታቸው ረዳ ተሸንፈናል፣ መቀለም እየተመታች ነው አለ። ጌታቸው መላሱ ሰሞኑን ከዓለም አቀፍ ሚዲያዎች ጋር መነጋገሩን ቀጥለውበታል። ትላንትና ለሮይተርስ የህወሓት ኃይል ከአፋርና ከአማራ ክልል ሙሉ በሙሉ ወጥቷል ብሎ ነበረ። ዛሬ ደግሞ ከቢቢሲ ጋር ቆይታ አድርጓል። የሰው ህይወት መሞት ጸጽቶኛል፣ እየቆጨኝ ነው ብሏል። መቀለም በአየር ኃይል እየተመታች ነው ብሏል። በዛሬው ዕለት ጌታቸው ረዳ ከቢቢሲ ፎከስ ኦን አፍሪካ ጋር ቆይታ አድርጎ ነበረ። በቆይታውም ጦርነቱን የቀየረው ድሮኑ ነው ካለ በኋላ መከላከያ ለጊዜውም ቢሆን የአሸናፊነት ድል መጎናጸፍ ችሏል ሲል ህወሓትን ያበሳጨ የመከላከያን ድል ያበሰረ ንግግር ተናግሯል። ጌታቸው መለሱ ሰሞኑን የትግራይ ክልል ፕሬዝዳንት ደብረጽዮን ለተባበሩት መንግስታት ደብዳቤ ከመጻፉ በፊት ጠቅላይ ሚኒስትር አብይ አህመድን አናግራቸዋል ወይ ተብሎ ተጠይቆ ነበረ። ጌታቸው መለሱም በምላሹ ለቢቢሲ እንዲህ ሲል መልስ ሰጥቷል። ምላሽ የለም። ይህም በምናገርበት በአሁኑ ወቅት በሰላማዊ ሰዎች ላይ ያነጣጠረ ጥቃት በመቀለ ብቻ ሳይሆን በደቡብ ትግራይ አካባቢዎችም እየተፈጸመ ነው። ለዚህም ነው ዓለም አቀፉ ማህበረሰብ ይህንን ጥሪ በቁም ነገር መመለከት ያለበት ሲል የዓለም ህዝብ ያድነን እየተገረፍን ነው የሚል አንድምታ ያለው መልስ ሰጥቷል። ጌታቸው መላሱ አመቱን ሙሉ ድሮን ድሮን እያለ ሲያላዝን ቆይቷል። የድሮን ፎቢያ እንዳለበት የተረዳው ቢቢሲም ለመሆኑ እነዚህን ድሮኖች ለኢትዮጵያ መከላከያ ሰራዊት የሚያቀርበው ማን ነው የሚል ጥያቄ ለጌታቸው መላሱ አቅርቦ ነበረ። ጌታቸው መላሱ በምላሹ እንዲህ ሲል ገልጿል። የተባበሩት አረብ ኤምሬት ድሮን እያቀረበች እንደሆነ በእርግጠኝነት መናገር እችላለሁ ካለ በኋላ ድሮን ለኢትዮጵያ በመስጠት ሌሎች ሀገራት እንዳሉ መረጃዎች ያመላከታሉ ያለው ጌታቸው ከነዚህም ውስጥ ቻይና ሚሳይልና ድሮን በመሸጥና በማቅረብ እንዲሁም የኢራን እጅ እንዳለበት ተናግሯል። ሌሎች ሀገራትም ሊኖሩ እንደሚችሉ ጠቆም አድርጎ ጌታቸው መላሱ አልፈዋል። ጌታቸው በጦርነቱም ተሳታፊ ናቸው ያላቸው ወገኖች እየጨመሩና ጦርነቱን ቀጠናዊ እንዲሁም ዓለም አቀፋዊ መልክ መያዙን ከገለጸ በኋላ ከዚህም ጋር ተያይዞ ተገቢውን እርምጃ መውሰድ የዓለም አቀፉ ማህበረሰብ ኃላፊነት ነው ሲል በድጋሚ ለዓለም ህዝብ ያድኑኝ ጥሪውን የጨነቀው ጌታቸው ረዳ ለዓለም ህዝብ አቅርቧል። ከአሁኑ የህወሓት የሰላም ጥሪ ጋር ተያይዞ ቢቢሲ ለአቶ ጌታቸው ያቀረበለት ጥያቄ
እንዴ አይነት ልቂት ከመፈጠሩና ጦርነቱ ከመባባሱ በፊት የነወይ ጥያቄ ለምን ቀድማችሁ አላቀረባችሁም? የህይወት መጥፋቱስ ይጸጽታል ወይ የሚል ጥያቄ ቀርቦለት ነበር። ጌታቸው ልክ እንደ ጻድቃን ይጸጽተኛል ብሏል። በመልሱም ይሄን ብሏል። በሰዎች ህይወት መጥፋት በሰላማዊ ሰዎች ይሁን ከየትኛውም ወገን ቢሆን የወታደሮች ህይወት መጥፋት ይቆጨኛል ካለ በኋላ ለድርድር በተቃራኒ ቆም ነው እኛ ህዋቶች ሳንሆን የአብይ መንግስት ነው ብሏል። ጌታቸው መለሱ ለቢቢሲ ፎከስ ኦን አፍሪካ። ወደ ተከታይ ርዕሰ ጉዳያችን አለፈን። የኢትዮጵያ ሀገራዊ ምክክር ተቃውሞ ገጠመው። ሀገራዊ ምክክሮችን ለማመቻቸት ይቋቋማል የተባለው የኢትዮጵያ ሀገራዊ ምክክር ኮሚሽን ገለልተኝነት ላይ ጥያቄዎች ተነሱበት። ጥያቄዎች የተነሱት በኮሚሽኑ ማቋቋሚያ አዋጅ ላይ የተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ትላንት ሰኞ ታህሳስ 11 2014 ተባካሄደው የህዝብ ውይይት መድረክ ላይ ነው። የኮሚሽኑ ገለልተኝነት ላይ ጥያቄ ያነሱት በውይይቱ መድረክ ላይ የተገኙ የፖለቲካ ፓርቲ፣ የሲቪል ማህበረሰብ ድርጅትና የዲሞክራሲ ተቋማት ተወካዮች ናቸው። ለጥያቄዎቹ መነሳት ምክንያት የሆነው ዋነኛ ጉዳይ ኮሚሽኑ ሲቋቋም በተቃውሞ ላይ መንግስት የሚኖረው ሚና ነው። የኮሚሽኑን ገለልተኝነት ጥያቄ ውስጥ ከከተቱት ጉዳዮች መካከል አንደኛው የኮሚሽነሮች አሳያየም ነው። በኮሚሽኑ ማቋቋሚያ ረቂቅ አዋጅ መሰረት ኮሚሽነር ሊሆኑ የሚችሉ ግለሰቦችን ጥቆማ የሚቀበለው የጠቅላይ ሚኒስትር ጽህፈት ቤት ነው። በኮሚሽኑ ገለልተኝነት ላይ ጥያቄ ካነሱ የውይይቱ ተሳታፊዎች መካከል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራይል ባፊ አንዷ ናቸው። የጠቅላይ ሚኒስትር ጽህፈት ቤትንም ብልጽግና ፓርቲንም ለመለየት ያስቸግራል የሚሉት የጋራ ምክር ቤት ሰብሳቢዋ የጠቅላይ ሚኒስትር ጽህፈት ቤት በኮሚሽነሮች አሳያየም ላይ ይሳተፋሉ መባሉን ተቃውሟል። በህዝብ ተወካዮች ምክር ቤት መሰብሰቢያ አዳራሽ በተካሄደው የውይይት መድረክ ላይ ማብራሪያ የሰጡት የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ቀደም ብሎም የኮሚሽነሮች አሳያየም የገለልተኝነት ጥያቄ ሊያስነሳ ይችላል የሚል ግምት እንደነበር ጠቁመዋል። በዚህ ምክንያት ለኮሚሽነርነት በእጩ የሚቀርቡ ግለሰቦችን ጥቆማን የህዝብ ተወካዮች ምክር ቤት አፈጉባኤ ጽህፈት ቤት እንዲቀበል በአማራጭነት መቅረቡን ለውይይቱ ተሳታፊዎች መግለጻቸው ተነግሯል። ወደ ቀጣይ መረጃችን ስናልፍ ወደ ሀገር ለሚገቡ ዲያስፖራዎች ነፃ አገልግሎት እሰጣለሁ ሲል ራይድ ይፋ አድርጓል። ራይድ የትራንስፖርት አገልግሎት የሚሰጠው ሃይብሪድ ዲዛይን ሰላሳቢነት የ3ኛ የግል ማህበር ወደ ሀገር ቤት ለሚመጡ ኢትዮጵያውያንና ትውልድ ኢትዮጵያውያን የነፃ ትራንስፖርት አገልግሎት ስለሰጠ መሆኑን ዛሬ ገለጸ። ራይድ ይህን ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገራት ለሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን የገናና የጥምቀት በዓላትን ሀገራቸው መጥተው እንዲያከብሩ ያስተላለፉትን ጥሪ ተከትሎ ነው። ራይድ ወደ ሀገር ቤት ለሚመጡ ወገኖች፣ እነርሱን ለሚቀበሏቸው ቤተሰብ አባላት፣ አለም ወዳጆች የነፃ ትራንስፖርት አገልግሎት እንደሚሰጥ የድርጅቱ ዋና ስራ አስፈጻሚ ወይዘሪት ሳምራይት ፍቅሩ ናቸው ዛሬ የገለጹት። አክለውም ሆም ኮሚንግ ኢቨንት በማስመልከት ከዲሴምበር 27 እስከ ጃንዋሪ 7 በሚቆየው ከኤርፖርት ወደ ቤት አለም ወደ ሆቴል የሚደረገውን የነፃ ጉዞ አገልግሎትን ለመጠቀም ራይድ ፓሴንጀር ኢት የተሰኘውን አፕሊኬሽን በመጠቀም አሽከርካሪዎችን ማግኘት እንደሚቻል ጠቅመዋል። የአንድ ሚሊዮን ዲያስፖራ የገና ምልሰትን በማስመልከት ብዙ ስራዎች እየተሰሩ ነው። አየር መንገዱ ትኬት መቀነሱ መንግስት በዝግጅቱ በይፋ ብሔራዊ ኮሚቴ ማቋቋም ይታወሳል። በአዲስ አበባ የሚገኙ ሆቴሎች 30% የመኝታ ቅናሽ ማድረጋቸውን ከሰሞኑ እየተነገረ ነው። የመጨረሻው መረጃችን ቻይና አሜሪካ የራሷን ኢሰብአዊ ወንጀል የሚያጣራ ኮሚሽን ታቋቁም ማለቷን ይነግረናል። አሜሪካ በራሷ ግዛት የተፈጸመ የጅምላ ግድያ የሚመረምር ልዩ ግብረ ኃይል ማቋቋም ይገባታል ስትል ቻይና ተናግራለች። ነገሩ አወዛጋቢ ሆኗል። ሰሞኑን ምዕራባውያን ከኢትዮጵያ ፈቃድና እውቅና ውጪ ብዙ የአፍሪካ ሀገራት ተቃውሞም ቢሆን የሰብአዊ መብት የሚያጣራ ኮሚሽን ማቋቋማቸው ይታወሳል። ይህንን ስራ ቻይናና ራሽያ ምሮ መተቸታቸውም ይታወሳል። ታዲያ ቻይና በተለይ አሜሪካን የሰው ጉድፍ ከማየትሽ በፊት የራስሽን ግፍ አጣሪ ስትል በነገር ወርፋታለች። በሀገራት የውስጥ ጉዳይ ላይ ጣልቃ ከመግባት ተቆጥባ የራስዎን የሰብአዊ ጉዳዮችና ተያያዥ ችግሮችን መፍታት ይገባታል ስትል ቻይና ገልጻለች። የቻይና ውጭ ጉዳይ ሚኒስትር ቃል አቀባይ በመደበኛ መግለጫቸው ዛሆሊጂያን እንዳሉት አሜሪካ በሌሎች ሀገራት የውስጥ ጉዳይ ጣልቃ ከመግባት ተቆጥባ የራሷን ውስጣዊ ችግሮች ልትፈታ ይገባታል። አሜሪካ የራሷን የሰብአዊ መብት ጥሰት ጉዳዮች ለመፍታት ትኩረት ማድረግ እንደሚገባት ያሳሰቡት ቃል አቀባዩ ይልቁንም በሀገሪቱ ቀደምት ህዝቦች ላይ የተፈጸመውን የጅምላ ግድያ የሚመረምር ልዩ ግብረ ኃይል ማቋቋም ይገባታል ብለዋል። ቃል አቀባዩ የተጨቆነው አሜሪካውያንን ጉዳይ ልትፈታና መፍትሄ ልትሰጠው ያስፈልጋልም ሲሉ ተደምጧል። የተከበራችሁ ይህንን አዲስ ዩቱብ ቻናል ተከታታዮቻችን አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸርን ሰንብትም።